ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ተመልካቾቻችን በእያላችሁበት ሰላም ለእናንተ ይሁን ስለ ሰላም እንሰራለን ስለ ሰላም እንሰብካለን ስለ ሰላም እንነጋገራለን ስናገለግላችሁም ደስ ይላልና ይህ በጎ ዩቲዩብ ነው ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ከታታዮቻችን በእያላችሁበት ሰላም ለእናንተ ይሁን በዛሬው የሰላም ቲዩ ፕሮግራማችን ከዚህ ከፊለፊቴ እንግዲህ የምትመለከቱት አንድ አባት አለ የነን አባት እንግዳርጌ ጋብዤላችኋለሁ እንግዲህ በርካታ ጊዜ ስለናቶች ብዙ አውርተናል እናቶች የሚወጡበት ውጣውረድ መውጣታቸው መውረዳቸው በህይወታቸው ስሚገጥማቸው የእናትነት ፈተናቸው እንግዲህ በብዙ አቅጣጫ ስናወራ ነበር የዛሬው አባት ደግሞ የትዳሩን የልጁን በልጁ ህይወት ላይ ያለውን ጉዳይ ሊያወራን እዚ ስቱዲዮ ተገኝቷልና እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ መልካም ቆይታ እንዴት ነህ ኢዮብ እንኳን ደህና መጣ እንኳን ደህና ቆየ እንግዲህ ለረጅም አመት እንተዋወቃለን እስኪ አንድ ነገሮችን እናውራ ብዬ ነው ዛሬ ጋበዝኩ ሳጅነ ዋና ሳጅነ ኢዮብ ነኝ ዋና ሳጅን ኢዮብ ጋሻው አይደለ እንግዲህ ዋና ሳጅን ኢዮብ ለ19 አመት ያክል በፖሊስ ቤት አገልግልሃል አገልግያለሁ 18 አመት 3 ወር ከምናምን ቀናቶች የሚለገር አይቻለሁ መስረጃ ላይ አይደለ ወደ 19 አመት ይጠጋል ቀናቶችን እንግዲህ አክብራ አገልግልሃል እውነት ነው ፖሊስነት ራስን የቻለ ሙያ ነው ያስባለሁ እውነት ነው የፖሊስነት ህይወት ሲለመንደርደር ያክል እሱን እናውራ የፖሊስ ህይወት በጣም ደስ የሚል ህይወት ነው። ልጅነት ጊዜ ነው የገባሁትኝ አልሞስት የዛሬ 19 21 አመት አካባቢ ነው የገባሁት። የፖሊስ 21 አመት በፊት ነው። የፖሊስ ቤት ህይወት በጣም ወድጄ በፍቅር የሰራውበት ነው። የፖሊስ ህይወት በጣም ለሰው ልጅ መኖር፣ ለሰው ልጅ ሰላም፣ ለሰው ልጅ አካባቢውን ሁሉን ነገር መጠበቅ ማለት ነው። የፖሊስ ስራ በጣም ከባድ ስራ ነው። ሪስክም አለው ግን እኔ በህመም ምክንያት በ2011 በህክምና በቦርድ ከፖሊስ ሆስፒታል ተሰናብቻለሁ። ያ ባለፈው 2011 መስከረም ወር ላይ ተገለግልበት የፖሊስ ዳት ሙያ በቦርድ ተሰናብቻለሁ። በህመም ምክንያት ተሰናብቻለሁ። በህመም ምክንያት ነው የተሰናበትከው። ስለዚህ ከዛም በኋላ ህይወት ቀጥሏል። ካልተሳሳትኩኝ እንግዲህ በፖሊስ ዳት ህይወት ወደ 18 አመት 3 ወር ከ23 ቀን አይደል ተቀላላ ያገለገልከው በስልጣን ላይ የሚለው እሱ ነው። ለ18 አመት ከ3 ወር ከ23 ቀን ያክል ፖሊስነት አገልግለሃል። በጣም ደስ ይላል። እንግዲህ ፖሊስ ስላለ የሚጠብቅ አካል ስላለ ሌላው አካል በሰላም ይኖራል ቢል እምነት አለኝ። ጥሩ ነው። ከፖሊስነት የተገለልክበት አንደኛው ምክንያት በህመም ምክንያት ነው። ምንድን ነው ያመመህ? አንድ ኩላሊት የኔ ፌል ማድረግ አንደኛው ኩላሊት ፌል አድርጓል። አንደኛው ደግሞ እብጠት ያሳያልና በግፊት ህመም የደም ግፊት ህመም በሱ ምክንያት ነው ከሰራይቱ በቦርድ ጡረታ የተከብሮ የተሰናበተ። አንደኛው ኩላሊት ሙሉ ለሙሉ አይሰራም። በሱ ምክንያት ከሰራይቱ በህመም ተገልያለሁ። ተገልሃል ማለት ነው። እንደው ከሱ ጋር ተያይዞ በቅርት ላይ ጆሮ ደግፈ እንዲሉ ደግሞ የ12 አመት ልጅ አለ። ለክሬ ስለሱ ንገራን። ስለ 12 አመት ልጅ ያ አቤል ኢዮብ የሚባል ልጅ አለኝ። እስከ 8 አመቱ ድረስ እንደማንኛውም ህጻን ልጅ ጤነኛ የሆነ ተሯሩጦ ከአካባቢው ልጆች ጋር የሚጫወት ንቅት ያለ ልጅ ነበር። ከ8 አመት በኋላ ግን ትምህርት ቤት አንደኛ የሚወጣ ልጅ ነው፣ ሁለተኛም እንዲሁ የሚወጣ ልጅ ነው። ጎበዝ ተማሪ ነው። 8ኛ ክፍል ላይ ግን ማየታን እምቢ አለኝ አለ። እጄም ቢያለኛለ አይኑ ነው የተያለ። የመጀመሪያ አይኑ ነው አልታያለኝ የሚጽፉት መምህራኖቹ አለ። ከዛ ደግሞ እጄም ቢያለኛለ እግሩ። ከዛ አሁን ከ8 አመቱ እስካሁን 12 አመቱ ድረስ ትምርቱን አቋርጦ በህክምና እየተከታተለ ነው። ለ4 አመት ያክል ማለት ነው። ለ4 አመት ያህል እየተከታተለ ነው በህክምና። እስከ 8 አመቱ ድረስ እንግዲህ ያው ከ4 አመት ጀምሮ ይሄ ዴኬር አቢነ ኬጂ አይደል ኬጂ የገባን ፕሪ ኬጂ ያሉ ሜዱበት የትምህርት ስርዓት አለ። ሁለት ሶስት አመት ተምሯል ማለት ነው። እውነት ነው። ለከናይ እውነት ነው። ሁለት ሶስት አመት ተምሯል። በጣም ጎበዝ ንቅት ያለ ልጅ ነበር። ከጊዜ በኋላ ነው የነገር የመጣው። የመጣው ባላንስ የለውም። ለምሳሌ ሊሄድ ሲል
ፊት ለፊት ይሄደ ወደ ቀኝ ሞደቅ ወደ ግራ ሞደቅ ባላንስ የማጣት ነገር አለው እሱ ነርቭና የኋላ አይምሮ ክፍል ሰረብረም የሚባል የአይምሮ ክፍል እድገቱን አልጨመረም ወይም ደግሞ እሱ መጎዳት ነው ነው የሚሉት ሐኪሞቹ እንግዲህ ይሄን ያላመት በህክምና ክትትል ያደረገ ነው ለውጥ አለው ግን ረጅም አመት የሚፈልግ ነው ህክምናው በዚህ ምክንያት እሱ ክትትል ያደረገ ነው አሁን ላይ ይሄ ባላንስ ያደረግም ስንል ምን ማለት ነው ኤግዛክትሊ የሚሆነው ነገር ምንድነው ባላንስ ያደረግም ሲል መሄድ መነሳት መውደቅ ብቻ ወይስ ኪ በደንብ የምታብራራል ነገር ካለ ብዬ ነው አዎ አሁን ተነስተው ወደፊት ለመሄድ ሲፈልግ ወደሚፈልገው አቅጣጫ ሳይሆን የሚሄደው ወደ ተቃራኒ ወይም ወደ ቀኝ ወደ ግራ የመውደቅ ነገር ነው እራሱን ችሎ የትኛውን ቦታ ላይ መንቀሳቀስ አይችልም ሰው ካላገዘው በስተቀር በዚህ ምክንያት ነው ትምህርት ቤት መውደቅ የተለያየ ነገር ሲኖር እኛም የከፋ ነገር ከሚደርስ ብለን ከትምርቱ አቋርጦ ህክምናው እንዲከታተል ያደርጋል እስከ ስንት ዓመት ተምሯል ትምርት ቤት ውስጥ አሁን እስከ ሁለተኛ ክፍል ድረስ ተምሯል እስከ ሁለተኛ ክፍል ድረስ ተምሮ ነበር አንደኛና ሁለተኛ ክፍል ገብቶ ነበር ማለት ነው ተምሯል አንደኛና ሁለተኛ ክፍል ሲማር እንዴት ነበር ከአስተማሪዎቹ ጋራ ከጓደኞቹ ጋራ ምክንያቱም ልጅ ነው ያሳዘናል ብዬ ነው አሰብኩትኝ እኔ በቪዲዮ በተለያዩ እንግዲህ ለተመልካቾች የምናደርሰው ቪዲዮ ይኖራልና እዛ ቪዲዮ ውስጥ አይተናል እንግዲህና በጣም ያሳዝን ልጅ ነው እንዴት ነበር እስኪ ትምህርት ቤት ሲሄድ የትምህርት የመማር ፍላጎት አለው ነበር ወይ ጉጉቱ እንዴት ነበር በጣም ጎበዝ ተማሪ ነው እንደገና ደግሞ ምንድነው ራሱን ችሎ የሚንቀሳቀስ ልጅ ነበር ያ ማለት ጠዋት ወደ ትምህርት ቤት ሊሄድ ሲል ራሱን ችሎ ግቢውን ካወጣ ነው በኋላ ትምህርት ቤት ድረስ ራሱን የሚሄድ ልጅ ነበር ከልጆች ጋርም ያለው ግንኙነት ጥሩ ይባል በጣም ከሰው ጋር ያለው ነገር ጥሩ ነው ከመምህራኖች ጋር በጣም የሚወዱት ልጅ ነበር ግን ቀስ በቀስ ነው ይሄ ነገር መጥቶ እንዲሁ ቤት ይዋለው ረጅም አመት ህክምና ክትትል እየተደረገ ነው ክትትሉ ለውጥ አለው የተወሰነ ለውጥ አለው ግን አሁንም ጥረት ይጠይቃል እንደው እንደ አባት እንዴት ገልጿል ምክንያቱም አባት ነውና የምችለውን ሁሉ ያደረክ ነው ያስባለሁ እስኪ ከአባትነት ጋር አያይዘህ የምትነግረን ነገር ካለ አዎ በጣም በተደጋጋሚ ጊዜ ታሞ ሆስፒታል ተኝቷል ያ ሙሉ ኃላፊነቱ እኔ ላይ ነው ህክምናውንም ሲከታተል ምረዳውም ሁሉ ነገር ግን ሁለት ነገር አብሮ ተከሰተ አንደኛ የኔ መታመምና ወደ ጡረታ መውጣት እና የልጄ መታመም ተገጣጥሞ እሱ ሁለቱ በጣም ትልቅ ፈተና ነበር ያንን ፈተና ቢያንስ እኔ የኔን ህመም ወይም ደግሞ የኔን ችግር ለማዳመጥም ብዙም የልጄ ጉዳት ስለሚበልጥ ወደ ልጄ ትንሽ አመዝኝ ያለው ክትትሉም ጥሩ ነበር በጣም ብዙ ሐኪሞች ተረባርበዋል ጥቁር አንበሳም ጳውሎስም ፖሊስ ሆስፒታልም የሚችሉትን ሐኪሞቹ ጥረት እያደረጉ ነው ግን በጣም ብዙ አሁንም ልፋትም ጥረትም ክትትልም ያስፈልጋል ትምህርት ቤት አይደለምና መቼም ልጅ ስለሆነ መጫወት ይፈልጋል ትምህርት ቤት መሄድ ይፈልጋል እንደ ልጅ የሚያጓጓው ብዙ ነገር አለ ከዚህ ጋር ተያይዞ የሚጠይቀ የሚያወራ የሚናገር ነገር አለ እሱ ነው አሁን የሚረብሸውም እሱ ነው ከጓደኞቹ ጋር እኩል ሆኖ መጫወት መውጣት መግባት አለመቻሉ የባህሪ ለውጥ ወይም ቁጡ መሆን መነጫነጭ አኩራፊ መሆን መቆዘም እንደዚህ አይነት ነገሮች ላይ ላይ ይታያሉ እንግዲህ እንደውም ጠንካራ ልጅ ነው ይሄን ያላመት ቤት ውስጥ ተቀምጦ ትምህርት ቤት ሳይሄድ ህክምናውን እየተከታተለ እንደውም ጠንካራ ልጅ ነው አይምሮው ጥሩ ነው ግን ዞሮ ዞሮ ልጅ ነውና የሚሰማው ስሜት ከባድ ነው አብሶ ወጥቶ መጫወት አለመቻል ወጥቶ መውደቅ ወይ ዛሬ ደህና ነው ስትለው ነገ ይታመማል እና እንደውም ቪዲዮን አይተው ከሆነ ፍለፊት ሲሄድ ወደ ግራ ሄዱ ከግርግዳ ጋር የመጋጨት ነገር ወይ ወርቁ ድንጋይ እንዲህ አይነት ነገሮች አሉ በጣም በንቀት ወይም መከታተል የሚፈልግ ልጅ ነው እንደዚህ አይነት ብዙ ጊዜ ብዙ ልጆች አጋጥማቸዋል ብዙ ሰዎች አጋጥማቸዋል እንደው ከሐኪሞች የሰማኸው ነገር ካለ እንግዲህ እነሱ የሚሉት አንደኛ ይሄ እንዳልኩ ሰለብረ የሚባለው የአይምሮ ክፍል የኋላ የአይምሮ ክፍል እሱ እድገቱን አልጨመረም
ስለዚህ ፊዚዮቴራፒ ሊስተካከል የሚችለው በፊዚዮቴራፒ ነው ተብሎ አሁን ያለው በፊዚዮቴራፒ ህክምና ላይ ነው። እሱን እያደረግን ነው። ፊዚዮቴራፒው ለውጥ አለው። ለምን አሁን ቀጥ ብሎ መሄድ አለመቻል ነው እንጂ እግሩ ሙሉ ለሙሉ መርገጥ ይችላል። አሁን ግን ወገቡ ላይ ነው ችግሩ። እሱም ደግሞ በሂደት እንደሚስተካከል ሐኪሞቹ እየነገሩን ስለዚህ በየጊዜው ፊዚዮቴራፒ አገልግሎት ያገኘ ነው ያለው ወይም ህክምና እየወሰደ ነው ያለው ማለት ነው። እውነት አሁን የክትትል ያለው በፊዚዮቴራፒ ላይ ነው። ፊዚዮቴራፒ ነው ለዚህ ህመም ለውጥ ያመጣል ተብሎ ሐኪሞቹ የሚያማክሩን። ፊዚዮቴራፒ ላይ የፊዚዮቴራፒ ህክምና ላይ እንግዲህ ቀደም ሲል እንደገለጽከው አቤል በእግሩ መሄድ ልጅ አይደለም ለከኔ አይደለም። አንተ ደግሞ ከፖሊስ የፖሊስ ሰራዊት በጥሮታ በህመም ምክንያት አቁመሃል ወይ ተገለሃል እና እንዴት ነው እስኪ በምን አይነት ሁኔታ ነው የምታመቻቸው? በምን አይነት ሁኔታ ነው የትራንስፖርት ወጪ የህክምና ወጪ እነዚህ ነገሮች አሉና እንዴት ነው የሸፈንክ ያለህ? አሁን ረጅም ጊዜ ይሄ ልጅ እንደታመመ ረጅም ጊዜ ሆኖ ቤተሰብ እህት ወንድሞቼ ያካባቢ ጓደኞቼ የሥራ ባልደረቦቼ እንዲሁም የፖሊስ ሆስፒታል ሐኪሞች በዚህ አጋጣሚ ዶክተር ጸህይወት የሕፃናት ስፔሻሊስት ሐኪም ለማንሳት ፈልጋለሁ። ኮማንደር አበራ ፊዚዮቴራፒ ኃላፊውንም ለማንሳት ፈልጋለሁ። በጣም ብዙ ድጋፍ አድርገውልኛል። ጥቁር አንበሳም እንዲሁም እየተረዳ ነው። ግን ባንዴ ሚድን ህመም አይደለም። ጊዜ የሚፈልግ መሰልቸት የማይገባን ሁሉ ጊዜ እሱን እየወሰድን ፊዚዮቴራፒ ማድረግ እንዳለበት ሐኪሞች መክረውናል። በግልም እናሰራው ፊዚዮቴራፒ አለ። ጥቁር አንበሳም ወስደን እናሰራው አለ። እነዚህ ነገሮችን አጣምረን ነው አሁን እየተረዳ ያለው። ዞሮ ዞሮ ፊዚዮቴራፒ ህክምናው ትራንስፖርቱ እንኳን በጣም ከባድ ነው። አሁን ስትንቀሳቀስ ትራንስፖርት አለ። እሱን ይዘህ የምትሄድበት የምትወጣበት የምትወርድበት ነገሮች አሉ። ፊዚዮቴራፒ ደግሞ በአንድ ሰዓት ከ400 እና እስከ 500 ብር ድረስ ይከፈላል። ፊዚዮቴራፒ ማለት በግል እንግዲህ እሱን እያሰራን ያለ ነው። በግል ይህን ህክምና የሚሰጡ ተቋማት አሉ። እነሱ ጋር ይህን እርዳታ እየተደረገለት ነው። እንደው ግንኙነትህን ትዳርህን ወይም ከልጅ እናት ጋር ያለው ግንኙነት የእሱ እንደዚህ መሆን አላበላሸብህም? እንደውም ጠንካራ ነች እሷ። ቢያንስ ልጁን እየረዳች ነው ማለት እንደ እናት መልካም እናት ነች ለልጇ። ዞሮ ዞሮ ግን ያው ተጋግዘንም ቢሆን ልጁን እያሳክምን ነው እየተረዳዳን። ልጁን እንግዲህ እግዚአብሔር በፈቀደ ጊዜ ሲድን እንዲድን ሁለታችንም እየደከምን ያለን። እንግዲህ እኔ አይቼዋለሁ ቀደም ሲል እንደገለጽኩት ያው በቪዲዮ ነው የሚያየሁት። በጣም በተደጋጋሚ ላገኘው ሞክሬ አልቻልኩኝም። አስቸጋሪ ነው እረዳለሁ። እንግዲህ እስቲ ይህንን ፕሮግራም የሚከታተሉ ሰዎች እንደው ስልክህን ቢያገኙትና አንተን ማገዝ ቢፈልጉ አንተን ማውራት ቢፈልጉ ከአንተ ጎን መቆም ቢፈልጉ በምን አድራሻ ሊያገኙ ይችላሉ? የስልክ ቁጥሬ መስጠት ይችላሉ። 0939 24 11 92 ነው። ኢዮብ ጋሻው እባላለሁ። ሌላ መስጠት የሚቻል አድራሻ ካለ እኔ አንተን ሊያገኙበት የሚችሉ ማንኛውም አድራሻ ስታንና አንተ ከአንተ ጎን መቆም የሚችሉ ሰዎች እንዲነሱ አንተን አግኝተው አንተ በግል ደውለው አግኝተው ከአንተ ጋር ተነጋግረው እንግዲህ አንተን ማግኘት እንዲችሉ በዚህ ስልክ እንደሚያገኙ ተስፋ አድርጋለሁ ማለት ነው። ይሄ ሁሌም ክፍት የሆነ ስልክ ነው አይደለ? ትክክል። 0939 24 11 92 እንግዲህ ከስር ይሄደ አድራሻ ታገኛላችሁ። ኢዮብን ደውላችሁ ከጎኑ ብትቆሙ እንግዲህ አንድ ቤተሰብ እንደማዳን ነው የምንቆጥረው። ስለዚህ ከጎኑ እንደምትቆሙ ተስፋ አድርጋለሁ። ወይ ይኸው በመጨረሻ የምታስተላልፈው መልእክት ካለ? እስከ ዛሬ ድረስ ለረዱኝ ከጎኔ ለቆሙ የአብሮ አደግ ጓደኞቼ፣ የሰፈር እህት ወንድሞቼ፣ የስራ ባልደረቦቼ፣ በህክምናው ዙሪያ ያሉ የፖሊስ ሆስፒታል አባላት እግዚአብሔር ይስጥልኝ። እግዚአብሔር
ያክብርልኝ ነው ምለው። ከዛ ደግሞ ዋናው ደግሞ ቦታውን የምትይዘው አንተን እንዳልክ ያውም አንተነ ይሄን ነገር አንደሳስተኝ ወደዚህ መጥቼ ቢያንስ ልጅ ሊረዳ ይገባል በለህ አግባብተኝ ይዘኝ የመጣውና እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ይሁን እንግዲህ ቀደም ሲል ለመግለጽ እንደሞከርኩት ተመልካቾቻችን ፖሊስ ነው። ፖሊስ እንደሆነ መጠን ደግሞ ወደዚህ ሚዲያ መጥቶ እንደው ልጅ ይርዱልኝ አግዙልኝ ለማለት አቅም አልነበረው። ነገር ግን እኔ በብዙ አግባብቼ ነው ይጄ የመጣሁት። ለአመታቶች እንተዋወቃለን። ስለዚህ ከጎኑ ሆናችሁ ደግሞ ልጁን እንግዲህ ቀጣይ ወደ ትምህርት ቤት እንዲሄድ ቆሞ እንዲጫወት እንዲያወራ ከጓደኞቹ ጋር እንዲዝናና እንደምታደርጉት ደግሞ ተስፋ አድርጋለሁኝ። ቀደም ሲል በገለጸው የኢዮብ ስልክ የኢዮብ አድራሻ እየደወላችሁ ከጎኑ እንደምትሆኑ ተስፋ አድርጋለሁኝ። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። ኢዮብ እግዚአብሔር ያክብርልኝ። ቴንክ ዩ ሶ ማች። በጣም አመሰግናለሁ። አመሰግናለሁ።